በዚህ በቤቴል ቲቪ ቻናል ሆናችሁ በአለም ዙሪያ ሆናችሁ በተለያየ አቅጣጫ ሆናችሁ እዚህ ግቢ ውስጥም ያላችሁ የያዛችሁትን ነገር ጌታ አይቶታል። አሜን። መርገማችሁ ዛሬ ይሰበር። አሜን። ቀንበራችሁ ዛሬ ይሰበር። አሜን። ሰንሰለታችሁ ዛሬ ይሰበር። አሜን። ባዶ ነገራችሁ በእግዚአብሔር ፈውስ ይሞላ። አሜን። በእግዚአብሔር ጸጋ ይሞላ። አሜን። በእግዚአብሔር ኃይል ይሞላ። አሜን። መርገም ከቤታችሁ ላይ ይነሳ። የትኛውም አይነት እርግማን ይነሳ። እዩኛ እንዴ ከፍ እንዳረጋችሁ ሁለት ደቂቃ ነው የምሰጣችሁ። በያዛችሁት ነገር ላይ በእምነት አደገኛ ጸሎት እርግማን ማይመጥናችሁን ነገር ባዶነት፣ በሽታ፣ ስም ያለው ስም የሌለው እያራገፋችሁ ትጸልያላችሁ። ለሁለት ደቂቃ በቃ እያራገፋችሁ በቃ በኢየሱስ ደም የኔ አይደለህም እሸኝሃለሁ፣ የኔ አይደለህም እሸኝሃለሁ። ራሳ ካታካያስ በተቃወምከው ጊዜ ቀንበሩን ትሰብረዋለህ ይላል። ስበረው በኢየሱስ ስም። ይሰበር፣ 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 ይሰበር። እርግማን ተሰበረ፣ እርግማን ተሰበረ፣ ከልካዩ ተሰበረ፣ መተት ፈረሰ። ሃያ ሴኬ ፔፔፔፔፔ ካሞን ሲጸልይ ሁሉ ሰው ይጸልይ። የፈረሰ ይሁን፣ የፈረሰ ይሁን፣ የተሰበረ ይሁን። ራቻታ ካሴኬ ፕራቼኒባስ ሬፔፔፔፔፔፔሽ ራማማማማማማ ሼፕራፌኒባባሽ ሬፔፔፔፔፔፔ ሻካታራስ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። ላራሴኬ ፌዴ ባባባባባሽ በጌታዬ በኢየሱስ ስም ከፍ አርጉና ልጸልይ። ስሙ ይሰራል። አሁን እዚህ ቤት ስሙ ይሰራል። ምርኮኞች አሁን ይፈታሉ። ቀንበር ውስጥ ያለው አሁን ቀንበራቸው ይሰበራል። ሶስቴ ስሙን ነው የምጠራው። ዋችሁንና ዘይታችሁን ከጠጣችሁ ከተቀባችሁ በኋላ ስሙን ሶስቴ ይጠራለሁ። እግዚአብሔር እንደዚህ ያለኝ ከ493 ሰዎች ላይ ሰንሰለት ሰባብራለዋል። የተሰባበረ ይሁን፣ የተሰበረ ይሁን። የሳንድሶ ጮ አሜን ይበለኝ። ማንኛውም ስም ሰይሞ የተቀመጠ ካንሰር፣ ኤችአይቪ፣ የስኳር ህመም፣ ደም ግፊት፣ ኮሌስትሮል፣ የትኛውም ማይግሪን፣ የአጥንት በሽታ፣ ኪታሮት፣ የትኛውም አይነት እባጭ፣ እጢ፣ ስም ያለው ስም የሌለው ይህንን የኢየሱስም ጠራው። ከበጉ ደም የተነሳ መርገም ይሰበራል። እንደሚል በኢየሱስ ደም የተሰበረ ይሆን። አሜን። የተሰበረ ይሆን። አሜን። የተሰበረ ይሆን። አሜን። የተሰበረ ይሆን። አሜን። ዛሬ ጸልያል። ይሄ ውሃ ዛሬ የያዛችሁት ዶክመንት፣ የያዛችሁት ዜት፣ የያዛችሁት ነገር እግዚአብሔር ክብሩን እየገለጠ ያልፍበታል። አሜን። ክብሩን እየገለጠ ያልፍበታል። አሜን። ክብሩን እየገለጠ ያልፍበታል። ከደሙ ጋር አገናኘሁት። ከትንሣኤ መንፈስ ጋር አገናኘሁት። ከኢየሱስ ስም ጋር አገናኘሁት። ኩላሊትሽ ተለወጠ። ጣፊያሽ ተለወጠ። ልብህ ተለወጠ። ደምህ ተለወጠ። ሰውነትህ ተለወጠ። የእስራኤል አምላክ ሆይ የተዘጋ በር ይከፈት። ከፍ አርጉና ሰባት ጊዜ የኢየሱስ ደም በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። ይህንን ውሃ የያዛችሁትን ነገር ከደሙ ጋር አነካካሁት። የትኛውም በሽታ፣ እርግማን፣ ጭንገፋ ከውስጣችሁ ተጠርጎ ይውጣ። አሁን አጠገባችሁ ያለውን ሰው ከመስጠታችሁ ፊት ራሳችሁ ጠጡ፣ ተቀቡት። ከዛን አጠገባችሁ ያለው ሰው ላይ አፍስሱ። ጠብ አርጉ። ሪማማናማ የሚራራልን አምላክ
ካማችን አይቶ የሚረዳ ውርቀታችን አይቶ የሚያነሳ ስብራታችን የሚጠግ የምሕረት አምላክ ኢየሱሳችን እጆች ነሱና የሚራራልን አምላክ አቤት አቤት አሁን ታያላችሁ ኢየሱስ ካማችን አይቶ የሚረዳ ውርቀታችን አይቶ የሚያነሳ ሄይ ሄይ ስብራታችን የሚጠግ የምሕረት አምላክ የምሕረት አምላክ ኢየሱሳችን የምሕረት አምላክ አሁን እንደኔ ተራገፈ ሶስት ጊዜ ተራገፈ ተራገፈ በሽታ ተራገፈ ጭንገፋ ተራገፈ ጭንቀት ተራገፈ ተራገፈ የራራ ሳራ ሳታን ታንዳንዳላያ እኒላላ ማያ ሳቢ ባባባባባባባባባባባባ የራሳ ዱዱዱዱ ሚላ ማማማማማማ ሲካ ባባዮ ኦማይና ማያ ሳማማሙ ራዲጃባ Keep pushing.